ኛው ለአንድ መቶ 10 ሚሊዮን የኢትዮጵያ ህዝብ እንዲደርስ እኔን ጨምሮ ርቀት ሳይገደባችሁ ትላንትና ትሬ ተደረገላችሁ እንግዶች በሙሉ ከአዲስ አበባ ከሀገር ውስጥም ከውጭም ከጀርመን ሚዲያም ጭምር ይገዛ አይዶል ስለዚህ መልካም አሰላጊ ስለሆነ እኛም ስላደከምናችሁ እናመሰግናለን ባሰላም እንግዲህ እንደምታውቁት ሀገራችን አሁን ያለችበት የማይታማ ለስርቆት ራቄ ዛሬ ሀገራችን የምትሄድበት ስርቆትን የምትጸየፍ ለብነት የምትጸየፍ ይሄ የኮንሶ ማህበረሰብ ደግሞ ለዚህ ለብዙዎች አስተማሪ ለመቀነስ ተግባራው እንደምታረጉ እንደምታቆሙ ያረጋግጡ በጣም ደስ ያለኝ ነው። ፓራሊምፒክ እንዲሁም ደግሞ በኢትዮጵያ ደረጃ በጥሩ ተከረን ያለው ፓራሊምፒክ ውድድር እንዲሁ በአይኑ ጉዳት የመጀመሪያው የማድሬድ እንግዲህ ከዞኑ አልፎ ክልሉን ተክልሉ አልፎ ኢትዮጵያን ከኢትዮጵያ አልፎ በአህጉር አቀፍ ደረጃ እና በዓለም አቀፍ ደረጃ እጅግ እንግዲህ የኢትዮጵያ ተወካይና የኢትዮጵያ አርማ እንደሚሆን እንጠብቃለን። ጉዳት ሳይበግረው ከጤነኞች ወይም ደግሞ ጉዳት ከሌለባቸው እኩል ሮጦ ውጤታማ የሆነ አትሌት ነውና በልዩ ተሸላሚነት ስለተሸለመ ፋን ኢትዮጵያን እናመስገን እንወዳለንና እንኳን ደስ አለበት ተጨባ ነግራችን ላይ ሶስቱም አትሌቶች ወጣት አትሌቶች ናቸው። ፊታቸው ላይ ይንጸባረቃል። በኢትዮጵያና በዓለም አቀፍ ደረጃ በእድሜ ማጭበርበር እንግዲህ እንደ ትልቅ ችግር የሚታየው ኮንሶ ዞን ግን ዛሬ አስገርሞናል። እነዚህ አንድ ፍሬ አትሌቶች ወንድሩም በበላይነት አጠናቀዋልና ነገ በኢትዮጵያ የኢትዮጵያ ሰንደቅ ዓላማን ከፍ እንደሚያደርጉ እንተማመናለን። በሁለተኝነት ውድድሩን ያጠናቀቀችው ገነት ቦዩ እንዲሁ ገነት ቦዩ በቀጣይ እንግዲህ በኢትዮጵያ ደረጃ ሀገሯን የምታስጠራ በአህጉር አቀፍና በዓለም አቀፍ ኢትዮጵያን የምትወክል የኢትዮጵያ ሰንደቅ ዓላማን ከፍ አድርጋ እንደምታውለበልብ ተስፋ እናደርጋለን። አዎ የገንዘብ ሽልማቱን በፖስታ እንዲሁም ደግሞ የወርቅ ሜዳሊያ ተሸላሚ ናት። ከተሽ ከኝሮ ገነት ቦዩና ወንጌላዊት ኩመቶ የሴቶቹን ውድድር የ8 ኪሎ ሜትሩን በማጠናቀቅ አንደኛ እስከ ሶስተኛ በመውጣት የወርቅ የብርና የናስ ሜዳሊያ እንዲሁም ደግሞ የ3000 ብር ሽልማት ያገኛል ማለት ነው። በጣም እናመሰግናለን። እንግዲህ ይህን ሽልማትም ኃላፊዎቹ እየሰጡልን ነው። የብር ሜዳሊያና የራሱ ደስታውን እየገለጸ ነው የሚገኘው። እሱም እንዲሁ 26 ደቂቃ 56 ሰከንድ 86 ማይክሮ ሰከንድ ገብቶ ሁለተኛ በመሆኑ የብር ሜዳሊያና የ5000 ብር የገንዘብ ሽልማት ወስዷል። በረጋ ደበላ ጨራሲ ነው። 10000 ብርና የወርቅ ሜዳሊያ ተሸላሚ ሆነን ክለቦችን በመካከላችን ተገኝተው እንዲሁ ጽናዘማቸው የሚል ነገር ደርሶኛል። እንግዲህ ይሄ መረጃው በለጊዜው እናንተ ትረዱታላችሁ ብዬ አስባለሁ ማለት ነው። በቀጥታ አሁን እንግዲህ እንግዶቹና አትሌቶቹ በጋራ ፎቶ እየተነሱ ነው። የማስታወሻ ፎቶ የመነሳስሩ ስራቸው ለእናንተም የተዘጋጀ አለ። አትሄዱ፣ ተመለሱ፣ ተመለሱ። እየወጣችሁ ያላችሁ አልጨረስንም። ፕሮግራማችን ገና ብዙ ቃል የምንገባቸው ብዙ ለእናንተ የምንሰጠው ሽልማት ስላለ እባካችሁ ተመለሱ። የክብር እንግዶቹ ይህንን ሽልማት የሰጡልን ዶክተር ትእዛዙ ሙሴ አዲስ አበባ አትሌቲክስ ፌዴሬሽን ፕሬዚደንት፣ እንዲሁም ደግሞ አቶ መዝረዲን ሁሴን፣ ዋንጫውን ደግሞ የዞናችን ዋና አስተዳዳሪ አቶ ዳዊት ገበየው ከአትሌት ፋንቱን ኬሶ ከአቶ ሳሙኤል ብርሃኑና ከአቶ መዝረዲን ሁሴን እየተረከቡ ነው። ፎቶና ካሜራው ይህንን ዋንጫ ሰጥቶባል። በጣም እናመሰግናለን። ዋንጫውን ስለወሰዱ እንግዲህ ውድድሩን ወደ በዘጠኝ ጎሳ ተገምግላ የምትኖር የፍቅርና የመቻቻል ሀገር የሆነች እንደው መዲናችን እንደምትታወቀው በርካታ ብሔረሰብ የምኖርባት